Bismillahi elhamdülillah ve salatu ve selamu ala Resulillah ve ala alihi ve ashabi ve men vala ve ba'd. Ve döndümü çehetoç. Esselamu aleyküm ve rahmetullahi ve berekatuhu. Esselamu aleyhi beyteseb. Yemil o rı'saçı laynav. Yemin nıgınyav. Naam. Esselamu aleyhi beyteseb. Men mesret hallibbet. Menur hallibbin. Yannandu muslim matnav. Yine esselamu aleyhi beyteseb anla menur. Meggabatı asfelligan. ሳንጋባ እስላማዊ ቤተሰብ የለም ሳይጋቡ ካላገባ ምስት የለችም ካላገባሽ ባል የለም ባልና ምስት ደሞ ሳይኮን ባልና ምስት በመኮን የሚገኘውን አጅር ባልና ምስት በመኮን የሚተገበረን ዒባዳ መተግበር አንችልም ስለዚህ እስላማዊ ቤተሰብን ለመኖር እስላማዊ ቤተሰብ መመስረት የግድ ይላል ይሄን ደግሞ እንድንመሰረት الله سبحانه وتعالى بالقران است ببوزبوتا يجلصال يستمرال كذا وس عنده من يلال فانكحوا ما طاب لكم من النساء مثنى وثلاث ورباع فان خفتم الا تعدلوا فواحده او ما ملكت ايمانكم ذلك ادنى الا تعولوا الى الله سبحانه وتعالى فانكحوا اقبوا نكاح عدرغو الى الله نكاح عدرغو አግቡ ማ ጣበ ለኩም ምን ንሳ ከሴቶች ምትወዷት ምትፈልጓት አግቡ ነው ማለት ማትፈልጋትን ሴት አብራት ለመኖር የልጆችህ እናት እንድትሆን ማትፈልጋትን ሴት ለግዛዊ ስሜት ብለ ላግባሽ ማለት ግን አይቻልም ኡስቴ ተቀበላትን የልጆች እናት እንድትሆንልህ የህይወትህ ጓደኛ አብርሃም ምትኖር ህይወትን ምታኗኖር እስላምን አብርሃም ምትኖር ዲንህ ላይ ኢማንህ ላይ አብርሃም ምትጓዝ ምትኖር የሆነቻን በዚህ መልኩ የወደድካትን አግባ ይላል አላህ ሱብሃነሁ አግቡ መስና ወሱላሳ ሁለት ማግቡ ሶስት ማግቡ ወሩባ አራት ማግቡ ይላል አላህ ሱብሃነሁ ተዓላ ማለት አንተ ሁለት ሴቶችን ወደድክ ከሁለት አንዱን ብቻ ነው ማግባት የተፈቀደውና እቺን በቀየ ወደድኳት የፈልኳት ለተዋት ነው እንዴ የሚል ነገር አይጣጭራንደቀ እቺን ማግባ ያቺን ማግባት ትችላለህ ሶስቱም ቆኑ ሶስቱን ማግባት ትችላለህ አራቱም ቆኑ አራቱን ማግባት ትችላለህ ከዛ በላይ ግን አይቻለው ብትወድም አይቻለው ብትፈልግም አይቻለው ምንም ብትማርከም አይቻለው ይለና فإن خفتم ألا تعدلوا እንደዚህ ሁለት ሶስት አራት ተግብታችሁ እንደዚህ ምስቶቻችሁን በፍትህ ማኗኗር ማስተዳደር አልችልም ብለ የምትፈራ ከሆንክና ከፈራ فواحدة አንድ ብቻ አግባ በቃ ፈለኩኝ ብለ ወዳታለሁ ብለ የወደድካትን ሴት ሁሉ ላግባ አይባልም አይቻልም አንዷን ብቻ አግባ በፍትህ ምታኖር ከሆነ በፍትህ ምታስተዳድር ከሆነ ብቻ ነው ሁለት ሶስት አራት አግባ ሚሚለው የተነገረህ ካልሆነ ግን አንዷን ብቻ አግባ ለና አው ማመለከተ ኢማኑኩም አንዷንም ባገባ በፍትህ ላስተዳድራት አልችልም ካልከ አንዷንም ቢሆን አንዷንም በአግባቡ ላስተዳድራት አልችልም ብለ ከፈራ እሷም ትቀርብ አው ማመለከተ ኢማኑኩም ባሪያ ካለ ወደ ባሪያ ሂድ ይላል ያም ከለለ ደግሞ ሳብር አድርግ ጾም ነው خلاص እንጂ የአላህ ባሪያ የሆነቻን ሙስሊም ሆነቻን እህትን አምጥተህ ወይ እህቶችን ሰብስበ ማሰቃየት ማስቸገር ማግሏላት حرام ነው ወንጀል ነው አይቻልም ስለዚህ እስላም አይደለም አንዳ እንዲህ ተብሎ ሊገለጽ ይችላል በፍትህ ማታኖር ከሆነ አይደለም አራት ማግባት አንድንም ማግባት አይፈቅድም
እደግሞ አለው እስላም በፍትህ ማታኖር ከሆነ አይደለም አራት ማግባት አንድም ማግባት አይፈቅድም እስላም ይምብድ ለምብዳደል አይደለም አግባብ ይለው ለርስ በርስ ለምጣጣል አይደለም አንተ በሶላ ወንጀል ልትሰራ እሷ ባንተ ላይ ወንጀል ልትሰራ የቂያማ ቀን አንተ እሷን በወንጅ በሐቅህ ባለመጠበቋ ለተጠይቃት እሷም አንተን ሐቋን ባለመጠበቅ አላህ ፍትምት እንድትጠይቅ ተብሎ አይደለም ወደ ጋብቻ የሚገባው ወደ አላህ ለመቃረብ ነው ዒባዳ ለማድረግ ነው ኸይር ስራ ለማስራት ነው ኡማውን ለማብዛት ነው ብዙ ኡማ ብዙ ወልደን የቂያማ ዕለት ለነቢ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ብዙ ህዝብ ጀነት እንዲገባ ነው እንጂ ወደ ጀሃነም መውረጃ አይደለም ጋብቻ ወደ ጀሃነም መውረጃ አይደለም ከእስላም መውጫ አይደለም ከአላህ ጋር መጣያ አይደለም ጋብቻ ስለዚህ እስላም በፍትህ ማታኖር ከሆነ እንኳን አራት አንድን ማግባት አይፈቅድም ነው ናም እስላም ጋብቻ ውስጥ እንድንገባ የሚያጓጓ የሆነ አስተምሮትን አስተምሯል በጣም ያጓጓ የሆነ ያምን ይላል ወሚን አያቲሂ አን ኸለቀ ለኩም ሚን አንፉሲኩም አዝዋጃ ከአላህ ሱብሃነሁ ወተዓላ ብዙ ተአምራቶች ውስጥ አንዱ ተአምር ይላል በጣም ጉድ የሚያስብል የሚያስደምም የሚያስደንቀው ይላል ከእናንተው የናንተን መቀናጆ መፍጠሩ ነው ይልና ባልና ሚስት እንድትሆኑ ማድረጉ ነው لتسكنوا إليها ورزاج مقناجواتشو اندت ركو إلال نعم قابل تاوست يقباسو ركا خلاص يرقا قال عين كشم عين ربشم بك برقا إلال سبحان الله إيه تأمرنو إيه عجائب تأمرنو يا قبا بتشار مياوكو يا لقبا ياوكو أو يا قبا وصور مياوكو غنيت مركاتو من الدون መረጋጋቱ ምን እንደሆነ ያላገባው ሰው በቅዠት ዓለም ነው የሚኖረው አህም ሸይ እርካታ አገኛል አእምሮ ይረካል ሰውነቱ ይረካል ሐሳቡ ይረካል ምን መሰለ ቪላ ቤት ሰርተ ገዝተ ምን መሰለ መኪና ቢኖር ካላገባ የሁሉ ባዶ ነው ላንተ ምንም ስሜት አይሰጥም ደሳሳ ጎጆ ቤት ኑራ በእግርህ ሩጠህ እግርህ ምትኖር ሆነ ምስት ካለች ግን ይረካህነ ደስተኛ ነህ ከህይወትን እየኖርካት ነው ህይወትን እየኖርካት ነው ዱንያን እየኖርካት ነው የአኺራን ጉዞ ከምስት ጋር አብረ ወደ ጀነት በኢማን እየተጓዝክ ነው ምን ቀረብ አልহামዱሊላህ በል አው አልহামዱሊላህ በል ሰኪና ይገኛል ሰኪና የቀልብ እርካታ ይገኛል እንዴ ተብሎ የሚገለጽ አይደለም የቀልብ እርካታ ይገኛል ገጠመኝ ልንገራችሁ አንድ ረፊቃችን ነበረ ቁርአን የህብዝ ማከል ላይ ያለን ቁርአን ለማህፈስ ተረበሸ በጣም ነው ደረበረ ተረበሸ በቃ ምንድነው ብለን سنጠይቀው በቃ አምሩ የሆነ ነገር እንደ ቅዠት ነገር ያለ መረጋጋት መረበሽ ስሜት ውስጥ ነው ያለው እንደምንም ሆኖ አገባ ከመድረሳም ወጣ ካገባ በኋላ كيف حالك سنت ما شاء الله نعم الحال قال አሁን ነው ህይወት አለ አሁን ተርጋ አንድ ነገር የለም መረበሽ ባል ነገር የለም ይሄ ቅዠት ነገር የመረባበሽ ነገር ስሜት ብን ብሎ ይጠፋል ጋብቻ ስናደርግ አላህ የገባው ቃል ነው ለተስኩኑ إليها ተሰክናለ ትረጋለ ትበስላለ ያገባ ሰው ለሐላፊነት ብቁ ነው የመስሊማን ብታደርገው ብቁ ነው የመንደር መሪ ብታደርገው ብቁ ነው የድርጅት ኃላፊ ብታደርገው ብቁ ነው የሀገር መሪ ብታደርገው ብቁ ነው ያገባሰው ያላገባሰው ብቃት የለው አይችልም ማስተዳደር አልተሞከረም ተምሯል ምንሚባል ወረቀት ላይ ያለ ጉዳይ ነው የተማረው በወረቀት ነው ሁሉም ወረቀት ነው ምኞት ሐሳብ ነው እስኪ ያግባና ከምስቱ ጋር አብሮ ይኑር ከዛ በኋላ ለመሪነት እናጫዋለን ለኢማምነት ምን እንደዛው ማግባት ያሰክናል ምን ማለት ነው መስከን ማለት ነገሮችን ያመዛዘሉ መመልከት ማለት ነው መስላህና መፍሰዳን መጠበቅ ከዚህ ከጥቅሙና ከጉዳቱ ይበልጣል ከሁለት ጥቅሞች የትኛው ጥቅም ይበልጣል ከሁለት ጉዳቶች የትኛው ጉዳት የበለጠ ይጎዳል ከዚህ ጉዳትና ከዚህ ጥቅም የቱ ይሻላል እንደዚህ አይነት የተረጋጋ ሰው ይሄን መመዘን የሚችለው ይሄን ማየት የሚችለው
እንደዚህ ይረጋ ያለ ህይወትን ይኖራል ብሎ አላህ ቃል ገባው ነው ለተስክሩ ለይ ወጀዓለ በይነኩም መወደተ ወራህማ በማከላችሁ አላህ አደረ ፈጠረ አላህ አላህ ኮን ቁጭም ያደርገው ወላህ የባልና ምስት ፍቅር ከአላህ ነው ከአላህ ነው አንዳንድ ሰዎች ተፋቅረን ነው መጋባት አለብን ይላሉ ምንድነው የሚሉት ቦይፍሬንድ ጋርልፍሬንድ ነው ማላቀም ብቻ ከነቃሉ በአድ ነው ከበአድ አካል የመጣ ነው ኢትዮጵያዊነትም የለውም አይደለም እስላማዊነት ሊኖረው ይቀርና ቀድሞ ከጋብቻ በፊት የሚደረግ ግንኙነት ይሄ መሸዋወድ አንዱ አንዱን ማታለል ማጭበርበር ህይወት እንጂ በፍጹም መጠናናት አይደለም ሰይጣናዊ ህይወት ነው አላህ ፍቅርን አደርጋለሁ ያለው ከተጋቡ በኋላ ነው ከተጋቡ በኋላ ፍቅር ወጀዓለ በይነኩም መወደ አላህ በመሐከላችሁ መዋደድን ያደርጋል ይባልና ምስት ፍቅር ርዝቁ ሚንላህ ከአላህ የሚመጣ ርዝቅ ነው ነብዩ ሰለላሁ ዐለይሂ ወሰለም ስለ እናታችን አኢሻ ረዲየላሁ ዐንሃ በጣም ይወዷት ነበርና ስለ እሷ ሲገልጹ ይላሉ ወሩዚቅቱ ሁብሃ አይሉ ነበር ፍቅሯን አላህ ረዘቀኝ በቃ እኔ ቀልቤ ውስጥ ፍቅሯ እንዲገባ አላህ አደረገ ይላሉ ከአላህ ነው የሚመጣው ስለዚህ በዚህ አጋጣሚ ምስቶች ሆይ ባሎቻችሁን ፍቅር አላህ ይስጠን የባልን ፍቅር ስጠኝ ብላችሁ ዱአ አርጉ ወንዶችም ወይም ባሎችም እንደዚያው አላህ ሱብሃነሁ ወተዓላ የምስቶቻቸው ፍቅር አላህ እንዲሰጣቸው አላህ መለመን አለባቸው ምክንያቱም ከአላህ ዘንድ የሚመጣ ስለሆነ አስባቦች አሉት የባል ምስት እንድታፈቅር ምን ማድረግ አለበት ምስት ባልሽ እንዲያፈቅርሽ ምን ማድረግ አለበት ለምስራ ይፈልጋል ተሰርቶ የሚመጣም ነገር ነው ፍቅር የሚለው ነገር ስለዚህ ይሄን በተመለከተ በቀጠበተ ወደፊት ባሉት ፕሮግራሞቻችን እናየው ይሆናል አሁን ሸይ ግን አላህ Subhanahu Wa Ta'ala ጋብቻን በጣም ውድ እንዲወደድና ጋብቻ ወደ ጋብቻ እንድንገባ ከሚያደርጉ ነገራቶች አንዱ ፍቅር በመሐከላቸው አኖራለሁ ወራህማ እዝነትን መተዛዘን በመሐከላቸው አኖራለሁ ዲ አንዳንድ ሰው ቃል መፈቀር ምን አንዳንድ ሰው ሁሉም ሰው ምን ይፈልጋል መፈቀርን የሚፈልግ ሰው አለ በቃ መፈቀር መወደድ ሰዎች እንዲያፈቁሩት የሚፈልጋል ይሄ ባህሪ አለንኩ ውስጣችን ላይ እንደሚያፈቅረን እንፈልጋለን የሚወደንን እንፈልጋለን አንድ ሰው እወድሃለሁ ሲልኝ ወይኔ ወደደኝኩ በቃ ደስ ይለናል እወድሃለሁ መባል እከሌ ሲያዝንልን እንድታዘንልን እንፈልጋለን መወደድን እንፈልጋለን ይሄ ምን ፈልገው ነገር በትክክል የት ነው የምናገኘው ጋብቻ ውስጥ ነው የምናገኘው ጋብቻ ውስጥ ስትገባ ምትወደህን ምስት ታገኛለህ ሚወድሽን ባል ታገኛለሽ ሚያዝንልህን ሚያዝንልሽን ይሄ ውስጣችን ላይ የሚፈልገውን ስሜት ምናገኘውበት ቦታ ውስጣችን ላይ የመወደድ ስሜት ሰው እንዲያዝንልን ስም የሚፈልጋችን ስሜት በትክክል ምናገኘው ጋብቻ ውስጥ ነው ስለዚህ ንግባ ወደ ጋብቻ ስንገባ ሙሉነት ይሰማናል ሰዎች አንተን ካልወደዱ ምን ጉድለት ቢኖርብኝ ነው ትላለ ባይኖርብህም እኮ ነው ሰዎች ካላዘኑልህ ምን ወኝ ነው ግራ ትጋባለ አይ የስነ ልቦና ችግር ይገጥማል ግን ጋብቻ ውስጥ ገብተህ ምስተ ስትወድ ስታዝንልህ ባልሽ ሲወድሽ ሲያዝንልሽ ሙሉ ይሆናል በቃ ሙሉነት ይሰማል ይሄን መሰለ ሰዋዊነታችን ሙሉ የሚያደርግ ነገር ነው ጋብቻና ወደ ጋብቻ ንግባ ናም ወደ ጋብቻ ንግባ የሚለውን ሐሳብ عند احكام الشريعه عند اسلام احكام حقات سنملكته واجب نو ويس ودغا بتشا مغبات فرض نو ويس تطوع نو ويس حلال نو ويس حرام نو ويس كره نو امست احكام الشريعه له يتنياو نو جديتا نو فلاغوت نو ويم فلاغوتونو كالله اجر مناغنيبت نو ويس تكلكل يتكلكل نو ويس يتطلا نو يميلون عند حكم سن الملكت قدم يايناچو ሁለቱ ንቁራን ቀጾች بنملكት فانكحوا ما طاب لكم من النساء يميلونا وانكحوا الايام يميلوا عندهم نبياتين صلى الله عليه وسلم تزوجوا الودود الولود يميلوا قالاتوچን سنملكታቸው يقالاتوچو اقرارب تزازاوي نو فانكحوا اغبوا نو اغبا تزاز نو تزوجوا አግቡ ተእዛዝ ነው ወአንኪሁ አጋቡ ተእዛዝ ነው ወአንኪሁ ነው አላህ ሚላል ወአንኪሁ ላያማ ሚንኩም ከእናንተ ውስጥ ያላገቡትን
አጋቧቸው ወሳሊሂነ ሚን ኢባዲኩም ከባሪያዎቻችሁም ሳሊሆችን ጥሩዎችን አጋቧቸው ወኢማኢኩም እየኩኑ ፉቃራአ ድሃ እንኳን ቢሆኑ ይግኒሁሙላህ ሚን ፈድሊህ አላህ በችሮታው በረሕመቱ በትሩፋቱ ያብቃቃቸዋል ወላሁ ዋሲዑን ዓሊም አላህ ረሕመቱ ሰፊና ሁሉን አዋቂ ነውና አላህ ሱብሓነሁ ወተዓላ ይላል አላህ ይህ ቁርአን አንቀጽ አግቡ አጋቡ የነቢያችን መሐዲስ ሰለላሁ ዐለይሂ ወሰለም ተጋቡ አግቡ ያ መዓሸረ ሸባብ መን እስተጣዐ ሚንኩም አልባጥ ፈልየተዘወጅ የሚሉት ቃላቶች ትእዛዛዊ ናቸው ትእዛዝ ደግሞ ትእዛዝነቱን ብቻ ስንመለከት ግዴታ ነው የሚያስይዘው ዋጅብ በቃ ትእዛዝ ሁሉም ግዴታ ነው ፈርድ ነው ዋጅብ ነው የሚያስይዘው ትእዛዝ እስከሆነ ድረስ ምናልባት ትእዛዙን የሚያለሰልስ የሚያለዝብ ሌላ ተጨማሪ የቁርአን የሐዲስ መመሪያዊ መረጃ ካልተገኘ በስተቀር ማለት ነው ስለዚህ ዋጅብ ነው በሚል የሄዱ ዑለማዎች አሉ ሌሎች ዑለማዎች ደግሞ አይደለም ተጠውዕ ነው ሱነኑ ሱነኑል አንቢያ ከአንቢያዎች ሱና ውስጥ አንዱ ነው የህይወት አንዱ ፈለግ ነው እንጂ ግዴታ አይደለም የሚሉ ዑለማዎችም አሉ ሌሎችም ደግሞ እንደየሁኔታው የሚሉ ሙባህ ነው የሚሉ አሉ በራሱ ጋር ብቻ በራሱ ምንም ማለት አይደለም ኖርማል ነው ሙባህ ነው ኖርማል ነው ምትፈልግ አግባ ባትፈልግ አታግባ በራሱ ምንም ማለት አይደለም ግን እንደ አፈጻጸሙ እንደ አላማ እንደ ንያ የሚቀየር ነው ወደ አላህ ለመቃረብ ብለ ከሐራም ከወንጀል ለመቆጠብ ብለ ዒባዳን ለመተግበር ብለ ከወዳ ጋር ብቻ ስትገባ ዒባዳ ይሆንልሃል ዒባዳ ይሆንልሃል አጅር ታገኝበታለህ ግን ዝም ብለህ እንደ ማንኛውም ህይወት ለመኖር ብለህ ከኖርክ እንደ ማንኛውም ህይወት ሆኖ ይቀራል ሙባህ ነው የሚሉ አሉ ሌሎች ደግሞ አይጠላል የሚሉ አሉ ማን ወደ ጋር ብቻ በመግባት ወንጀል ምሰራ ከሆነ ከአላህ ምትወጣ ከሆነ ከዲን ምትወጣ ከሆነ ለምሳሌ ወደ ጋር ብቻ ውስጥን ይቀርብልህ ጋር ብቻ ሚያከፍርህ ከሆነ ወይም ያከፍርሽ ከሆነ حرام ነው ይሄ ጋር ብቻ ይጋ ብቻ حرام ነው የሚያከፍር ጋ ብቻ حرام ነው ከዲን ውጪ የሚያርግ ጋ ብቻ حرام ነው ኢማኑን የሚቀንስ ጋ ብቻ حرام ነው ወንጀል ነው ይሄ አይቻልም እና እንደየ አፈጻጸሙና እንደየ ፍጻሜ ወይም እንደ አላማው ህክሙ ይለያል የሚለው አባባል ራጅህ ነው ና ጋ ብቻን ውስጥ ስንገባ አላህ ሱብሃነሁ ወተዓላ በዚህ በቁርአን አንቀጽ ይኩኑ ፉቃራ ይግኒሁላህ ሚን ፈድሊ ድሃ እንኳን ቢሆኑ አላህ በረሕመቱ በትሩፋቱ ያብቃቃቸዋል ብሏል አላህ ይህን አስመልክቶ ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ እንዲህ ይላል ዐብዱላህ ኢብኑ መስዑድ ረዲየላሁ ዐንሁ እንዲህ ይላል እልተሚሱል ጊና ፊንኒካህ ሀብትን ፈልጉ ዱንያ ማለት ብርን ከአላህ ፈልጉ በመጋባት ይላል ማሻ አላህ ወቃለ ዑመር ረዲየላሁ ዐንሁ ሰሓባ ዑመር ደግሞ ረዲየላሁ ዐንሁ እንዲህ ይላል عجبي ممن لا يطلب الغنى بالنكاح هره بطامي گرمنيال رزقن حبتن بغابچا ما يفلق سو يگرمنيال يلالو دي حبت تفلقاله كفلك گبا ود غابچا هي والله ستالله بلوال حبتا ما درگالله بلوال يا الدنيا ني خلقو الله نو ني قطاطرات الله نو مي استدادراتم الله نو يي الله تگابو حبتا مرگاچوالو بلوال حبتن تفلقاله ከሀብት መንገድ ደግሞ ትሽሻለ እንዴት ይሆናል ተጋባ ሀብትን ታገኛለህ ደግሞ እኮ ተጨባጭ ነው ሐቅም ነው እውነትም ነው ተጨባጭም አላህ የተናገረ የሚናገረው ሁሉም እውነት ነው አላህ የተናገረው ሁሉም ተጨባጭ ነው እያየነውም ጭምር ነው ወላጆችሽ ሲጋቡ የነበራቸው የኢኮኖሚ መጠንና አሁን እናንተን ከወለዱ በኋላ ያላቸው የኢኮኖሚ መጠን የቱ ይበልጣል እናንተ ስትመጡ በዛው እስ አንደሰ ጨመረ በዛ እንጀራ አንደሰ ደሞ አብሽው ዱንያ ሀብት የበዛ እንጂ ያነሰ አይሄድም ካም በኋላ ዱንያ የበዛ እንጂ ሀብት የጨመረ እንጂ ያነሰ አይሄድም አገራችን ሀብታም ነች ድሃ አይደለችም አላህን ስለማና መሰግን እንጂ ሀብታም አገር ነው ያለን እኛም ሀብታሞች ነን ችግርተኛው ምቂ የችግር አስተሳሰባችን ነው የችግር የሆነው ሀብታምነን ሀብታሞችምነን አላህና መስክን አልহামዱሊላህ እንበል ይዛሬ 20 አመት ኢትዮጵያ ምን ነበረች ይዛሬ 50 አመት 100 አመት ምን ነበረች ዛሬ ምን ላይ ናለች አላደገችም ዝም ብላ ኮ ብቻውን አታድገም ህዝቦቹ አድገዋል
ተለውጣዋል እኛ አድገናል ተለውጣናል ማለት ነው ዓለምም እንደዛው ነው እንዲሁ እየቀጠለ ነው የሚሄደው ነብዩ ሰለላሁ ዐለይሂ ወሰለም እኔ ለእናንተ ድህነት አልሰጋማሉ ለኡመቴ ድሃ ሆነው ከእስላም ይወጣሉ ቢያልሰጋም ሀብታም ሆነው ሀብትን ያሳደዱ ከዲን ይወጣሉ ብዬ ነው መሰጋው የሚሉት ረሱል ሰለላሁ ዐለይሂ ወሰለም ስለዚህ ሀብትን ፈርተህ ከጋብቻ ውጭ አትሆን ዲ መኖር ይቻላል በቀላሉ መኖር ይቻላል ጥሩ በሆነ መልኩ መኖር ይቻላል ችግሩ ምንድነው ካንተ በላይ የሆኑ ተባለ ሀብቶች አንጋጠህ የተመለከትክ አንተ ጋር ያለውን ጸጋ ረሳው እስኪ ወደ ታች ተመልከት ብዙ ምስራቹ ስራዎች አሉ ህይወትን የትዳር ህይወትን ሊያስተዳድሩ የሚችሉ ናም ደሙ ማን ነው ባለበት ብቻ ቁጭ ብላል ተንከሳቀስ ምድር ሁሉ ያንተ ነች ተንከሳቀስ ምድር ሁሉ ያንተ ነች አላህ ዓለምን ምድር የخلቀአት ፈምሹ في مناكبها ምድርን خلቀኩላችሁ ሂዱ በአለም ላይ ተሰራጩ ሂዱ አንተ ስትሄድ በርክበት ቦታ ሁሉ ህግን ስርዓትን ጠብቀ ተጓዝ እንጂ የኔ አይደለም የነከለ የሚባል ዓለም የለም ሁሉም ዓለም ያንተ ነው ሁሉም ቦታ ያንተ ነው እዚህ ካልተሳካልህ እዛ ሂድ እዛ ካልተሳካልህ እዛ ሂድ ተንከሳቀስ ባለበት ቁጭ ብለህ እግጅና ግራት አጥፈህ ድህነት ድሃን ትላለ ድህነትን እየተጣራ እስኪ ተንከሳቀስ ተራመድ ርስቅ በርስቅ ትሆናለ ሀብት በሀብት ትሆናለ ስለዚህ እባካችሁ ሰበቡን ያደረሰን ወደ ጋብቻ ንግባ ጋብቻ አንዱ የርዝቅ ማግኛ የሀብት ማግኛ መንገድ ነው አላህ በቁርአን በግልጽ ተናግሯል ኢየኩኑ ፉቃራአ ይግኒሁሙላህ ሚን ፈድሊ ድሃ እንኳን ቢሆኑ አላህ በረህመቱ በትሩፋቱ ያብቃቃቸዋል ይላሉ ይሄን ብቻ ማለትም ናም ነቢያችን ሰለላሁ ዐለይሂ ወሰለም በሌላም ሐዲስ የተናገሩታል አላህ ሱብሃነሁ ወተዓላ ሶስት ሰዎችን ሀብታም ሊያደርጋቸው ቃል ገብቷል አሉ። ከሶስቱ አንዱ ምንድነው? ወናኪሁ ይጥልቡል አፋፍ او كما قال رسول الله صلى الله عليه وسلم ጋብች ንካን የሚያስር ከወንጀል ለመቆጠብሉ ከሐራም በሐራም ከሐራም እይታ ለመቆጠብ የሐራም ንክክን ለመቆጠብ ሐላል ጋብቻን በሐላል ሐላል ፍልጋብሎ ወደ ጋብቻ የገባን ሰው አላህ በረህመቱ በትሩፋቱ ሀብታም ሊያደርገው ሊያብቃቃው ቃል ገብቷል ይላሉ ረሱል ሰለላሁ ዐለይሂ ወሰለም አብሽር ቃል ተገብቶልሃል አላህም ተናገረ ነብዩም ተናገሩ አንተ አምና አትቀበልም እንዴ ሱብሃንአላህ በቃ ግባበት ግቢበት አንቺም አላህ ሀብታም ያደርጋቸዋል ተጋብቶ ደሃ የሆነ የለም ምናልባት ከአንድ ሺህ ውስጥ አንድ ሰው ልታገኙ ትችላላችሁ ላ ሁክመ ልናድር ይሄ ሬር ነው ሁክም የለውም እሱ አብዛኛው ማህበረሰብ ተጋብቶ ሀብቱ የጨመረ እንጂ የቀነሰ የለም ስለዚህ ግቡ ወደ ጋብቻ ብርም ታገኛላችሁ በጋብቻ እያለ ይነግረናል አላህ ሱብሃነሁ ወተዓላ ጋብቻ እጅግ በጣም ወሳኝ መሆኑን ከሚያሳዩ ነጥቦች ውስጥ አንደኛው በአንድ ወቅት ነብዩ ሰለላሁ ዐለይሂ ወሰለም ቤት ሶስት ሰዎች ይመጣሉ እነዚህ ሶስት ሰዎች መጡና እናታችን አይሻን አገኙዋት ለእናታችን አይሻ ረዲየላሁ ዐንሃ እስኪ የረሱልን ሰለላሁ ዐለይሂ ወሰለም የዒባዳ ሁኔታ አምልኳቸውን ንገሪን ምክንያቱም መስጂድ ያሉ ውጭ ያሉ ያለውን ነገር እና ሁላችንም እናውቃለን እቤት ውስጥ ያለውን ነገር ግን እኛ እናቀማችንም ታውቂና እስኪ ንገሪን ብለው ጠየቋት እናታችን አይሻ ረዲየላሁ ዐንሃ በዝርዝር ነገረቻቸው ከሰሙ በኋላ የተነገራቸው ነገር ቀለል ያለ ዒባዳ ሁሉ አገኙትና ግን አሉ ያው ነብዩ ሰለላሁ ዐለይሂ ወሰለም በዒባዳ ማነስ ላለ መገመት ምን አሉ قد غفر الله له ما تقدم من ذنبه وما تاخر ያለፈውን ወንጀላቸውን ሊመጣውን ወንጀላቸውን አላህ የማራቸው ስለሆኑ በዒባዳ ብዙ መድከም መልፋት አይጠበቅባቸውም እኛነን ምንነታችን ያልታወቀ ስለዚህ በዒባዳ በጣም መጠናከር አለብን መድከም መልፋት አለብን ብለው ወሰኑ እንደ ሙሳኒያቸው እንዲህ ብለው ገለጹት አንደኛው ምን አለ እድሜ ልኬን ቀንቀን ላልበላ ሁሉም ጾመኛ ለመሆን ወስኛለ ሁለተኛ እድሜ ልኬን ማታ ማታ ላልተኛ ሁሉም እየሰገድኩኝ ላድራለ ሶስተኛ እድሜ ልኬን ጥሩ የሚባል ነገር ላለማየት ምስት ላለማግባት ጥሩ ምግብ ላለመብላት ብሎ ወሰነ በዒባዳ خلاص ይሄን ውሳኔ ወስነው ወጡ ረሱል ሰለላሁ ዐለይሂ ወሰለም
እነሱ ከሄዱ በኋላ ቤት መጡ። ቤት ሲመጡ ምን አዲስ ነገር አለ ስላት እናታችን አኢሻ ረዲየላሁ ዐንሃ ሶሶች መጥተው እንዲህ ጠየቁኝ እንዲህ ይመለስኩላቸው እንዲህ ብሎ አቋም ይዘው ሄዱ አሉ። ደነገጡ ያላህ መልእክተኛ መድረክ ላይ ወጡ። ህዝቡ ተሰበሰበ። ናም ደንግጦ ምን አሉ ሶሶች ምን ነካቸው እንዲህ እንዲህ የሚሉት ከኔ የበለጠ አላህን የሚያመልክ ማንም የለም። اني لا اخشاكم واتقاكم لله عز وجل كما اناتكم بلطي الله نفر الله الله نملك الله يا الله باريا ني كني بلا الله ما يملك الله ما يفرا ما نم يلم تادا اني ابل الله اصوم الله اني ليل سجد الله اتني الله اني هو غابتشا مفصم الله فمن رغب عن سنتي فليس مني كني من قد وجه بهن ملك ود الله اقرب له ولم يحسب كله كني ايدلم ብሎ ተናገሩ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ በተለይ በዒባዳ መንፈስ ጋብቻው እስከገባ ህቁን አልወጣም፣ ጋብቻው እስከገባው ይከብደኛል፣ ጋብቻው እስከገባው በዒባዳ ይዳከማል እንዲሆናል ብሎ ከጋብቻ ውጪ መሆኑን እንደ ጥሩ የኢማን የእስላም መንገድ አድርጎ ማሰብ ከነቢ ኡመት ውጪ ያደርጋል። ጋብቻው ውስጥ ገብተ ሁሉም ነገር እየኖርከው ነው ኢማንን ዒባዳን ማሳደጋለህ ብላለሁ ኢንሻአላህ። قري حسابوچن بقطعي برنامجوچاچنا يالن لزاري بزي يبقان وصلى الله وسلم على نبينا محمد وعلى اله وصحبه والسلام عليكم ورحمه الله وبركاته.